2012 የመጀመሪያ ሩብ ዓመት አፈጻጸሙን በተመለከተ መግለጫ የሰጠው የገቢዎች ሚኒስቴር 166 ድርጅቶች በሐሰተኛ መታወቂያ ድርጅት በማቋቋም ሐሰተኛ ደረሰኝ በማሰራጨት ግብር ባለማሳወቅና በሌሎች ህገወጥ ተግባራት ተሰማርተው ተገኝቷል ብሏል። ከነዚህም ውስጥ 16ቱ በህግ ቁጥጥር ስር መዋላቸውን የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ አስታውቀዋል። 166 የሚሆኑ ድርጅቶች በሐሰተኛ ማንነት ላይ የተመሰረቱ እቃም ሆነ አገልግሎት የማይሸጡ የሌላቸው በተግባርም የሌሉ ነገር ግን ደግሞ ደረሰኝ እያተሙ ልክ እንደ አቅራቢ አገልግሎት አቅራቢ ወይንም ደግሞ እንደ እቃ አቅራቢ የሚሸጡ ድርጅቶች መኖራቸውን ለይተናል ማለት ነው። በስም ዝርዝርም የተመዘገቡበትን ወይንም ደግሞ ማንነታችን ለግብይት የሚያበቃን ነው ብለው የያዙትን መረጃ ጭምር ሐሰተኛ መረጃ አውጥተናል ማለት ነው። አሁን በህግ ቁጥጥር ስር የዋሉ ወደ 16 የሚሆኑ ድርጅቶች አሉ። የገቢዎች ሚኒስቴር ዴታው አቶ ዘመድ የተፈራ በህግ ወጥ ድርጊት ላይ ከተገኙት 166 ድርጅቶች 136ቱ የ6.9 ቢሊዮን ብር የንግድ ልውውጥ አድርገዋል ብሏል። እስካሁን ባጣራ ነው የማጣራት ሂደት 136ቱ ከ6.9 ቢሊዮን ብር በላይ ትራንዛክሽን አካሂደዋል። 136ቱ የማጣራት ሂደቱ የሚቀጥል መሆኑ እንደተጠበቀ ሆኖ ማለት ህገወጥ የንግድ ድርጅቶች ቢኖሩም እየተሰራ ባለው የግንዛቤ ማስጨበጫ ስራ የህብረተሰቡ በፍላጎት ግብርን የመክፈል ዝንባሌው እያደገ በመምጣቱ የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ አመስግነዋል። ዋናውና ትልቁ ለውጥ ነው የምንለው የግብር ከፋዩ ባህሪ እየተሻሻለ መምጣቱን በተመለከተ ነው። በዚህ ሩብ ዓመት የተሰበሰበው ገንዘብ የወቅቱ ግብር ነው የተሰበሰበው። የወቅቱ ግብር ማለት በዋናነት ግብር ከፋዩ በፈቃደኝነት ወቅቱን ጠብቆ ያሳወቀውና የከፈለው ገንዘብ ነው። የግብር ከፋዩ ግንዛቤ በማደጉና የህግ ማስከበር ስራዎች በስፋት በመሰራታቸው እንዲሁም ሰራተኛው በቁርጠኝነት በመስራቱ በመጀመሪያው ሩብ ዓመት 57.3 ቢሊዮን ብር ተሰብስቧል ተብሏል። ያቀርነው በሩብ ዓመቱ ለመሰብሰብ ወደ 56 ቢሊዮን የሚሆን ነበር። 57.3 ቢሊዮን የሚሆን መሰብሰብ ተችሏል። ከእቅድ በላይ ነው። ከአምናውም ጋራ ስናነጻጽረው ወደ 13 ቢሊዮን የሚሆን ወይም 12.9 ቢሊዮን የሚሆን ብልጫ አለው። እንዲሁም እድገቱን ስናየው ወደ 29% የሚሆን እድገት አሳይቷል። ከህግ ማስከበር ስራው በተጓዳኝ ግንዛቤ የመፍጠርና ታማኝ ግብር ከፋዮችን የመሸለሙ ተግባር ተጠናክሮ ይቀጥላል ተብሏል።